የተከበራችሁ በመላው አለም የምትገኙ የጊዮንቲዩ ጊዮን መጽሄት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰአቱ የመረረጥናቸውን ዜናዎች ከዚህ እንደሚከተለው አረእስቶቹን በማስቀደም እንጀምራለን ጠቅላይ ሚኒስትር አብይ አህመድ ያቋቋሙት ብሔራዊ ጸረ ሙስና ኮሚቴ ሙሰኞችን በቁጥጥር ስር የመዋል ስራ መጀመሩን አስታወቀ አቶ ስባሀት ነጋ የፌዴራል ፖሊስን በፍርድ ቤት ከሰሱ የሰላም ስምምነቱ አለም አቀፋዊ ድጋፍ ማግኘቱ ተጠቆመ ኢትዮጵያ በሰብአዊ እርዳታ ተደራሽነትና በልማት ለምታደርጋቸው ጥረቶች የተባበሩ መንግስታት ድርጅት ሙሉ ድጋፍ እንደሚያደርግ አንቶኒዮ ጉተሬስ ተናገሩ አሁን ጤናዎቹን በዝርዝር እንመለከታለን አብራችን ቆዩ ጠቅላይ ሚኒስትር አብይ አህመድ ያቋቋሙት ብሔራዊ የጸረ ሙስና ኮሚቴ ሙሰኞችን በቁጥጥር ስር የመዋል ስራ መጀመሩ ተገለጸ ጠቅላይ ሚኒስትሩ ያቋቋሙት የጸረ ሙስና ኮሚቴ በዛሬ ሁለት በሰጠው መግለጫ በተለይም በአዲስ አበባ በተለያዩ የሙስና ወንጀሎች ሳትፎ የተገኙ ግለሰቦች ና ባለስልጣናትን በቁጥጥር ስሩ የመዋል ተግባር መጀመሩን አስታውቋል የኮሚቴው ሰብሳቢ አቶ ተመስገን ጥሩንህና ዶክተር ጌዲዮን ጢሞቴዎስ በጋራ ጉዳዩን አስመልክተው መግለጫም ሰጥተዋል የኮሚቴው ሰብሳቢ በኢትዮጵያ ሙስና ብሔራዊ ደህንነት ስጋት የመሆን ደረጃ ላይ መድረሱን ጠቅሰው መንግስት ይህም በመገንዘብ ኮሚቴውን ማቋቋሙን ገልጸዋል ኮሚቴ የተቋቋመው ተቋማትን ለመተካት ሳይሆን የተቀናጀና የተናበበ ስራ ለመስራት መሆኑንም ጨምሮ አስረድተዋል ኮሚቴው በታቀደና በተጠና መልኩ ስራውን እንደጀመረ ጨምረ ጠቁመው የኮሮና ወረርሽኝና ጦርነትን ተገን በማድረግ ህዝብን ሲያማርሩ የቆዩ ሙሰኞች ላይ የሚወሰደው እርምጃ ተጠናክሮ የሚቀጥል መሆኑን አስታውቀዋል የኮሚቴው አባል ዶክተር ጌዲዮን ጢሞቴስ በበኩላቸው በመሬት በአገልግሎቶች ና በሌሎችን መስኮች በርካታ ጥቆማዎች ና ማስረጃዎች መቅረባቸውን ተናግረዋል ለአብነትም በአዲስ አበባ መሬት የወረሩ በተጨረበረ መንገድ ኮንዲሚኒ የሚወሰዱ አካላት በወንጀል ተጠርጥረው በቁጥጥር ስር እየዋሉ መሆኑን አስረድተዋል በቁጥጥር ስር እየዋሉ ካሉት ውስጥ የመንግስት ባለስልጣናትንም የሚጨምር መሆኑን ተናግረዋል አቶ ስባሀት ነጋ የፌዴራል ፖሊስን በፍርድ ቤት ከሰሱ አቶ ስባሀት ነጋ ለህክምና ወደ ውጭ ሀገር ሊሄድ ስል በፌዴራል ፖሊስ ከኤርፖርት ታግጅ ያለው ሲሉ በፌዴራል ከፍተኛ ፍርድ ቤት ልደት አመድብ የመሰረታዊ መብቶች ጉዳዮች ችሎት ክስ አቅርበዋል ስባሀት ነጋ በከፍተኛ ህመም ላይ መሆናቸውን ተከትሎ ህክምና አድርገው ለመመለስ ወደ ውጭ ሀገር ሊሄዱ ሲሉ በፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ ከኤርፖርት እንዲመለሱ መደረጋቸውን ለችሎቱ በቀረበው ክስ ላይ ተጠቅሷል ኢትዮጵያ በአለም አቀፍ ደረጃ የፈረመቻቸውን ህጎች ና በህገ መንግስቱ የተቀመጡ የዜጎችን የመንቀሳቀስ መብት በሚጣረዝ መልኩ ፍርድ ቤት ባላዘዘበት ሁኔታ ፖሊስ ከስልጣን ውጪ የጉዞ እግድ ይመጣሉ ና ስብሀት ነጋ በከፍተኛ ማም ላይ ሆነው ውጭ ወጥተው ታክመው ሊመለሱ ሲሄዱ ከኤርፖርት እንዲመለሱ መደረጉ የህግ አግባብነት የለውም ሲሉ ጠበቃቸው ታደለ ለችሎቱ መድለ ችሎቱ አቅርበዋል ነጋ ነጋን ክስ የተመለከተው ፍርድ ቤቱ በጉዳዩ ዙሪያ ፖሊስ መልስ ባለማቅረቡ ምክንያት መልስ የመስጠት መብቱ እንዲታለፍ ብይን ሰጥተዋል በትግራይ ክልል ከነበረው ጦርነት ጋር ተያይዞ በፌዴራል መንግስቱ ስር ውላው ጉዳያቸው በፍርድ ቤት ሲታይ የነበሩት የህወሀት አመራሮች ማለትም የድርጅቱ መስራች የነበሩት አቶ ስብሀት ነጋ ና እህታቸው ቅዱሳን ነጋ እንዲሁም አባይ ወልዱ አባዲ ዘሙ ሙሉ ገብረ እግዚአብሔር ና ኪሮስ ቅዱስ በምህረት እንዲፈቱ መወሰኑን ተከትሎ ነው ከእስር መፈታታቸው የሚታወሰው የሰላም ስምምነቱ አለም አቀፋዊ ድጋፍ ማግኘቱ ተጠቆመ በኢትዮጵያ መንግስትና በዋት መካከል የተደረገው የሰላም ስምምነት አለም አቀፋዊ ድጋፍ እያገኘ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ተናግረዋል አምባሳደር መለስ አለም ስምምነቱ አለም አቀፋዊ ድጋፍ በማግኘቱ ሀብት ማሰባሰብ ላይ ትኩረት ተደርጎ እየተሰራም ነው ብለዋል በድረ ጦርነት ወቅት በጦርነቱ የተፈናቀሉ ዜጎችን መልሶ ማቋቋምና ወደ ቀያቸው የመመለስ ስራ ይሰራልም ሲሉ ተናግረዋል በሌላ በኩል በዲፕሎማሲ መስክም ኢትዮጵያ ባለፉት ሁለት ዓመታት በተግዳሮት ውስጥ ዲፕሎማሲያዊ ስኬት ማስመዝገቧን ቃል አቀባዩ ጨምረው ተናግረዋል ይህንን ስኬት ለማስፋትና ለማ ሱልጣናት በፈረንጆቹ 23 በውጭ ለሚኖሩ የኢትዮጵያ ዲፕሎማቶች ወደ ሀገር ቤት መጥተው ስልጠና እንዲወስዱ ይደረጋልም ተብሏል ለዲፕሎማቶች አቅም በመፍጠር በድረ ጦርነት ሀብት ማሰባሰብ ና የኢትዮጵያን ገጽታ እንዲገነቡ ማስቻል ያስፈልጋልም ብለዋል በዜጋ ተኮር ዲፕሎማሲ ባለፈው ሳምንት 4300 ኢትዮጵያያን ከዛምቢያ የመንና ከሳውዲ አረቢያ ወደ ሀገራቸው መመለሳቸውም በመግለጫው ተነስተዋል ኢትዮጵያ በሰብዊ እርዳታ ተደራሽነትና በልማት ለምታደርጋቸው ጥረቶች የተባበሩ መንግስታት ድርጅት ሙሉ ድጋፍ እንደሚያደርግ አንቶኒዮ ጉተሬዝ ገለጹ ኢትዮጵያ በሰብዊ እርዳታና ተደራሽነት ብለውን በልማት ለምታደርጋቸው ማናቸውም ጥረቶች ተመድ ሙሉ ድጋፍ እንደሚያደርግ የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬዝ በትናንትና ሁለት ተናግረዋል እዚህም በመንግስታቱ ስር ያሉ የልማት ተራድኦ ድርጅቶች አቅማቸውን አጠናክረው ድጋፍ እንዲያደርጉ ይሰራል ምን ያሉት የተባበሩ መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ይህን ያሉት ስድስተኛው የአፍሪካ ህብረትና የተባበሩ መንግስታት ድርጅት አመታዊ ጉባኤ መጠናቅቅን በሚመለከት አዲስ አበባ ገኝተው ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳፋቂ ፋቂ ጋር በሰጡት የጋራ መግለጫ ነው በመግለጫቸውም የተባበሩ መንግስታት ድርጅት በአፍሪካ ህብረት አመቻችነት ለተደረሰው የኢትዮጵያ የሰላም ስምምነት ተፈጻሚነት ለመልሶ ግንባታ ለሰብዊ እርዳታ ተደራሽነትና የመልሶ ማልማት እንቅስቃሴዎች ሁሉ ሙሉ ድጋፍ እንደሚያደርግ አረጋግጠዋል የመንግስታቱ ድርጅት የአፍሪካን ችግሮች በአፍሪካ መፍታት ሀሳብን በጽኑ ይደግፋል ያሉት ዋና ጸሐፊው ለሰላም ስምምነቱ ተፈጻሚነትም ለአፍሪካ ህብረት ና ለሁሉም ባለድርሻ አካላት እገዛ ያደርጋል ነው ያሉት በዚህም የድርጅቱ የልማትና የተራዶ ድርጅቶች አስፈላጊውን ድጋፍ እንዳያደርጉ እንደሚሰራም ተናግረል ተናግረዋል የዓለም አቀፉ ማህበረሰብም በኢትዮጵያ የሚደረገውን ሰብአዊ እርዳታ ና የመልሶ ማልማት ጥረት እንዲደግፍ ይፋዊ ጥሪ ያቅርበዋል የሰላም ስምምነቱ ለኢትዮጵያ ህዝብ ልማት የሰላም ኑሮ መሻሻል አማራጭ የሌለው ወሳኝ እርምጃ መሆኑንም አንቶኒ ጉተሬስ ተናግረዋል ሲል የዘገበው ኢዚአ ነው ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሄት አድማጮቻችን ለሰአቱ የመራር ጥንዳችሁ ዜናዎች እነኝን ይመስሉ ነበር ስለተከታተላችሁን አመሰገን ሰላም በያላችሁበት